የውሸት እንደማልናገር ለእናንተ ማስረጃ እንዲሆን ይሁ የራሳችሁ ቻናል ነው ፖንስ ዶት አፕ ከዚህ በፊት ተናግሬ ነበር ኢንተርኔታችሁን ሼር በማድረግ በቀላሉ ገንዘብ እንደምታገኙ ወይም ደግሞ በተጨማሪ ያስገቡት ሴቲንግ አለ እሱን እንመለከታለን እዚህ ጋር እንደምትመለከቱት አሁን ባላንስ ኦልሞስት ትንሽ ነው ነገር ግን ኢረን የምታረጉት ይም ገንዘብ የምታገኙት በጣም ሊቆይ ይችላል ጊዜው ግን እውነተኛ አፕሊኬሽን ስለምትፈልጉ ወይም ሁለተኛ ገንዘብ መስሪያ ስለምትፈልጉ ነው ይላችሁ የመጣሁት ስለዚህ ቶሎ ቶሎ የሚከፍላችሁ ወይም ደግሞ ብዙ ገንዘብ የሚከፍላችሁ ፕሮሚስ የሚያረጋችሁ ፌክ እና ስካም ስለሆነ ማለት ነው ይሄው ማረጋገጫ እንዲሆንላችሁ ሰርቬይ ሼር ያረኩት እንደገና ደግሞ ጊፍት የሰጠኝ የመጀመሪያው እስካሁን ስቲል በሼሪንግ ይሄው የሰራ 0.01 ዶላር ነው እንግዲህ እንደምትመለከቱት ኦልሞስት ላይክ 3 ሳምንት ምናምን ይሆናል እንደምትመለከቱት ይሄው ጂቢ ዚጋ ምን ያክል ጂቢ እንደተጠቀመ ከራሴ ትራፊክ ማለት ነው 0.5 በላይ ጂቢ ተጠቅሟል ሼር በማድረግ ኢንተርኔትን ማለት ነው ወነተኛ የሆኑ አፕሊኬሽኖች እንደዚህ አይነት አፕሊኬሽኖች ናቸው ትክክለኛ ገንዘብ ሊሰሩላችሁ የሚችሉት ጥቂት ገንዘብ ነው የምታገኙት ግን ለሻይ ለቡና የሚሆኑ ገንዘቦችን ታገኛላችሁ ላይ ላይ እንደዚህ አይነት ነገር መጠቀም ስትፈልጉ ማለት ነው እዚህ ጋር ደግሞ አዲስ የተከፈተ ነገር አለ እሱን እንመለከታለን እንግዲህ እንደምትመለከቱት ምንድነው እዚህ ጋር 5 ዶላር ሲደርሳችሁ ነው እንግዲህ የምታወጡት 5 ዶላር እንደደረሳችሁ ዊድሮ ታረጋላችሁ ማለት ነው ዊድሮ የማድረጊያው መንገዱ በጣም ቀላል ነው ዊድሮ ስታረጉ እዚህ ጋር ፔ አውት ስሚል አለ ሴቲንግ ላይ እንደመጣችሁ እዚህ ጋር ከመጣችሁ በኋላ ዊድሮል ስታረጉ እዚህ ጋር ያስቀምጥላችኋል ቀላሉ ቢትኮይን በመጠቀም ብቻ ነው ዊድሮ ማድረግ የምትችሉት ምክንያቱም ኢትዮጵያ ውስጥ ያው ፔፓል አይሰራም ከገባላችሁም ገንዘቡ ጥቅም አልባ ነው የሚሆነው ለማውጣት ስለዚህ አሁን እንመለከታለን ዋናውን ነገር እዚህ ጋር ኢንቫይት የሚላለ ኢንቫይት ጋር እንደመጣችሁ እዚህ ጋር እንደምትመለከቱት ሪፈራል ቪዲዮ ይላል ይሄንን ቪዲዮ ሼር በማድረግ በቀላሉ በራሳችሁ ሶሻል ሚዲያ ላይ በዩቲዩብ ሊሆን ይችላል በቲክቶክ እንዲሁም በፌስቡክ በኢንስታግራም ሼር በማድረግ በቀላሉ ገንዘብ መስራት ትችላላችሁ እዚሁ ላይ በተጨማሪ ቶሎ ገንዘብ እንዲቆጥርላችሁ ማለት ነው ስለዚህ እንደምትመለከቱት በቀላሉ እዚህ ጋር ጄነሬት ነው የምታረጉት ያንን ቪዲዮ እኔ አሁን ጄነሬት አርጎ ጨርሶልኛል እናንተ ለማሳየት ግን እንደገና ጄነሬት አረጋለሁ እንዲሁም በተጨማሪ ሪፈር አድርጉ እንደዚህ አይነት ኮፒ ያረጋችሁ በተለያዩ ሶሻል ሚዲያዎች እንዲሁም ለጓደኞቻችሁ ሼር በማድረግ ከኔም ደግሞ ኮዴን በመጠቀም በቀላሉ ለኔም ለእናንተም እንዲሆን ሼር እንደራረግ ብዬ ነግራችኋለሁ እዚህ ጋር እንደምትመለከቱት አንድ ጊዜ ጄነሬት የሚያረግልንን ቪዲዮ ፕሪቪው እናረጋዋለን ምን አይነት ቪዲዮ እንደሆነ እንመልከት እንደምትመለከቱት ይሄ ቪዲዮ የእናንተን ኮድ ለገና የምታገኙትን ገንዘብ ከስራ አስቀምጦላችሁ የሚያመጣ አይነት ነው ስለዚህ 1 ዶላር በሪፈራል መታገኙ ከሆነ 10 ሰው ላይ ሼር በታረጉ 10 ዶላር ታገኛላችሁ ኒማን ዊድሮ አማውንቱ ደግሞ በቀላሉ 5 ዶላር ስለሆነ በቀላሉ ማውጣት ትችላላችሁ ማለት ነው ስለዚህ እዚህ ጋር አሁን ምንድነው መታረጉት ይሄንን ቪዲዮ ለማግኘት ጄነሬት ኒው ነው የምትሉት እኔ አዲስ ነው አሁን ጄነሬት ማረጋው አፍተር ጄነሬቲንግ አ ኒው ዘ ኦልድ ዊል ቢ ዲሊትድ ስለዚህ የመጀመሪያው ነገር የነበረው አጥፍቼ ነው እናንተ ጋር አሁን አዲስ ማሳያችሁ ስለዚህ ጄነሬት ኒው እንለዋለን እዚህ ጋር እንዳልነው አዲስ እየፈጠረልን ይገኛል ጥቂት ሰከንድ ነው የምንሰጠው ወዲያውኑ ጄነሬት አድርጎ ይሰጠናል ማለት ሬዲ ሲሆን ራሱ ይልክልናል እዚህ ጋር ላሳስባችሁ በተጨማሪ የምወደው ነገር በቀን 3 ቪዲዮ ብቻ ነው ጄነሬት ማድረግ የምትችሉት 3 ቪዲዮ በየዚህ ጋር እንደምትመለከቱት your unique video is available to download for 3 days ስለዚህ ለሶስት ቀን አንድ ጊዜ ጄነሬት አድርጋችሁ ከሶስት ቀን በኋላ ዳውንሎድ ማድረግ አትችሉም ኢት ቢ ዲሊትድ ይሆናል ሶ ዩ ዊል ኒድ ቱ ጄነሬት አ ኒው ዋን ዩ ካን ጄነሬት አ ማክሲመም ኦፍ 3 ዴይስ ፐር ቪዲዮ ስለዚህ ይሄንን ከጄነሬት ካረገ በኋላ ፕሪቪው ታረጉና በቀላሉ እዚህ ጋር ዳውንሎድ በማድረግ ዳውንሎድ ያደርግላችኋል ዳውንሎድ የተደረገውን በቀጥታ በእያንዳንዱ ሶሻል ሚዲያ በፈለጋችሁት ብዙ ሰው ተከታይ ባላችሁ ሶሻል ሚዲያ ላይ በቀላሉ ሼር በማድረግ ገንዘብ የምትሰሩበት ሚንስ ነው ማለት ነው እዚህ ጋር ልክ ዳውንሎድ ካደረጋችሁ ካረጋገጣችሁ በኋላ ሼር ነው የምትሏት እዚህ ጋር እቺ ሼር የምትሏ እንደተጫናችሁ የተለያዩ ሶሻል ሚዲያዎች ላይ ሼር የምታደርጉበት ሶሻል ሚዲያ ይከፈትላችኋል ስለዚህ እንደምትመለከቱት ለምሳሌ እዚህ ጋር ፕላስ ሜሴንጀር ላይ አንድ ጊዜ ከገባው በኋላ ሼር ለማድረግለት ሰው እዚህ ጋር ለምሳሌ ለአንዱ ጓደኛዬ እዚህ ጋር ሴንድ ደዋለሁ ይህንን ቪዲዮ አይቶ ኮዴን ከተጠቀመ በቀላሉ እኔ 1 ዶላር ይደርሰኛል ማለት ነው ስለዚህ በዚህ አይነት መንገድ ነው ገንዘብ ልትሰሩ የምትችሉት እንጂ ብዙ ጊዜ በአንድ ጊዜ ጄነሬት የምታረጉበት የኦንላይን ስራ የለም ስለዚህ ይህንን አጥብቄ ልነግራችሁ ፈልጋለሁ ሰብስክራይብ ማድረጋችሁ እንዳትረሱ በሌላ ቪዲዮ አገኛችኋለሁ ቻው